የሩሲያ መንግስት በዩክሬን የገባበትን ጦርነት ቢያሸንፍ እንኳን እንግሊዝና አጋር አባሮቿ ወዲያም ወዳጆቿ የምትላቸው ሀገራት ለአዲስ የቀዝቃዛ ጦርነት መዘጋጀት አለባቸው ሲሉ የፖለቲካና የወታደራዊ ተንታኞች አስጠንቅቀዋል። የሩሲያ ጦር በዩክሬን አውደ ውጊያ የፖላንድን የጦር ታንኮችና ቅጥረኛ ሀይሎች መያዛቸው ተሰምቷል። እንግሊዝ፣ ፈረንሳይና አሜሪካ ደግሞ ሩሲያ በዩክሬን የኒውክሌር ጦር መሳሪያ ከተጠቀመች በዩክሬን ምድር ገብተው በኮንቬንሽናል ኒውክሌር ጦር መሳሪያ ለመዋጋትና ለመበቀል መሰናዳታቸውን አስታውቀዋል። ይህንን ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተናል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በዩክሬን ጦርነት ለኪቭ የጦር መሳሪያና የገንዘብ ድጋፍ የሚያደርጉት ሀገራት በሙሉ ጦርነቱ ለዘመናት እንደሚዘልቅ ይስማማሉ። ነገር ግን ደግሞ በዚህ ጦርነት ምላሳቸው ክፉኛ የቀደመና በሩሲያ ላይ ዛቻና ማስጠንቀቂያ ወዲያም የማዕቀቡን የተደጋጋሚ ውሳኔ በማርቀቅና በማስፈጸሙ ግንባር ቀደምት የሆኑቱ በሙሉ የሩሲያን የእሳት አለንጋ ግርፋት መቅመሳቸው አይቀሬ ነው ሲሉ ተንታኞቹ ያስጠነቅቁ ይዘዋል። በዚህ ረገድ ታዲያ እንግሊዝ፣ አሜሪካ፣ ፈረንሳይና ጀርመን ለአዲስ የቀዝቃዛው ጦርነት ይዘጋጁም ሲሉ ያክላሉ። ምናልባትም እንኳን ዩክሬን የሩሲያን ጦር ኃይል አሸንፋ ብታስወጣም እኒያ የምዕራቡ ዓለም መንግስታት ግን የሩሲያን የምሬትና የእልህ ክርን መቅመሳቸው ሳይታለም የተፈታ ነው ይላሉ። በቻታም የምርምር ተቋም ከፍተኛ አማካሪ ከይር ጊለስ ይናገራሉ። በሩሲያና ዩክሬን ጦርነት ትልቁ የአዋቂ አጥፊዎቹ ምዕራባውያኑ ናቸው ሲሉ ይገልጣሉ። ሩሲያ ለመላው ዓለም ያቀደችውና ያሰላችው ትልቅ ራዕይ ያለም ሲሉ ያሳያሉ። አዲስ የዓለም መተዳደሪያ ደንብና ስርዓት፣ ያውም ምዕራባውያኑ ሚዛኑን መድፋት ቀርቶ የማያነቃንቁት። ፋይናንሽል ታይምስ በዚህ በተያዘው ሳምንት ባሰራጨው ዘገባው የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የሩሲያው ፕሬዚደንት ሶስት አማካሪዎች እንዳሏቸው ገልጠውልኛል ሲል ይዘረዝራል። እንደ ዘገባው ታዲያ ፑቲንን የሚያማክሯቸው ኢቫን፣ ታላቁ ፒተርና ታላቋ ካትሪን፣ በተለይም ደግሞ ፑቲን እንደፊት ማሳያ መስተዋት የታሪኩን ነጸብራቅ እየተከታተሉ የሚያዩበት ታላቁ ፒተር እንደ አውሮፓውያኑ አቆጣጠር በግንቦት 30672 በቅዱስ ፒተርስበርግ ተወልዶ እዚያው ቅዱስ ፒተርስበርግ ውስጥ በጥር 28725 ያረፈ ታላቅ ሩሲያዊ እንደሆነ ይገለጣል። የምዕራባውያኑ ርብርብ ይብሱን የቆሰለ ነብር ያደረገ ቸው የሩሲያው ፕሬዚደንት ቭላድሚሮቪች ፑቲን የምዕራባውያኑን ባላንጣ መንግስታት በአይቀጡ ቅጣት የመቅጫ የእሳት አለንጋቸው መግረፋቸው አይቀርም በሚል ዕለት ከዕለት የሚያነሷቸው በርካቶች ናቸው። ምዕራባውያኑ መንግስታት በአሜሪካ በልባይ ግፊት ያልሰጡት የጦር መሳሪያ ድጋፍ የለም። የምስራቅ አውሮፓ ባልካን ቀጠና ሀገራትም ቢሆኑ በመልክዓ ምድር ቅርበታቸውና አጎራባችነታቸው ከዩክሬን ጎን የመቆማቸው ነገር ሲገለጥ የአሜሪካ ብርቱ ግፊት እንዳለበት ይነበባል። ዛሬ ከወደ ዩክሬን በተሰማ ዜና ፖላንድ ለዩክሬን የሰጠቻቸው የሊዮፓርድ 2 የጦር ታንኮችና በገንዘቧ የቀጠረቻቸው በርካታ ቅጥረኛ ኃይሎች በዩክሬን ምድር የመያዛቸው ዜና ተነግሯል። ይሄ የተገለጠው ደግሞ በዶኔስክ ግዛት የተባበሩት የሩሲያ ፓርቲ የበላይ ኃላፊው በአሌክስ ማቭሪቶፕ ነው። ይኸው የተባበሩት የሩሲያ ፓርቲ ደግሞ የሩሲያው ፕሬዚደንት ቭላድሚር ፑቲን ፓርቲ ነው። እንደ ሙራቶቭ ጥልቅ ማብራሪያ ታዲያ ፖላንድ ለዩክሬን የተሰጡት ታንኮች የተያዙት በባክሙት ከተማ ነው። ቡልጋሪያ ሚሊታሪ ኮም በበኩሉ ባሰራጨው ዘገባው የፖላንዶቹ የሊዮፓርድ 2 የጦር ታንኮች የተያዙት ትናንት መሆኑን ያመለክታል። የቡልጋሪያ ሚሊታሪ ኮም ዘገባ ያን ይበል እንጂ ታዲያ የሩሲያ የመከላከያ መስሪያ ቤት በጉዳዩ ዙሪያ ግን የሰጠው ማብራሪያ የለም። በዚህ ወቅት በዚያ የባክሙት አካባቢ እጅግ ከባድ ጦርነት እየተካሄደ ነው። የባክሙት ከተማ ለዩክሬን ጦር ኃይል የስንቅና የትጥቅ አቅርቦት ቁልፏ እንደሆነች ይታወቃል። ይሄችው የባህክሙት ከተማ ለሩሲያ ጦርም በተመሳሳይ እጅጉን አስፈላጊ ስፍራ መሆኗ ይነገርላታል። አሁን ታዲያ የባህክሙት ከተማ ሙሉ በሙሉ በሩሲያ ጦር ኃይል ከበባ ቀለበት ውስጥ መግባቷም ነው የተሰማው። በዚያች ከተማ ዙሪያ ገባውን ከባው ያሉት ደግሞ የሩሲያ የመንግስት ኃይሎች ብቻም ሳይሆኑ የሩሲያው የግል ወታደራዊ ተቋም የዋግነር ኩባንያ ኃይሎችም እንዳሉ ታውቋል። በዚህ ወቅት ምዕራባውያኑ ሰጠን ሲሉ ካስነገሩት የሊዮፓርድ ታንኮች በዩክሬን እጅ የገቡት ታንኮች 4 ብቻ ናቸው። እነዚያም ቢሆኑ የፖላንድ ስለመሆናቸው ውስጥ አዋቂዎቹ ይናገራሉ። የሩሲያ ጦር በሁለት ሳምንታት ጊዜ ውስጥ ለመጀመሪያ ጊዜ አጥፍቶ በሚጠፋ የሰው አልባ ጦር አውሮፕላን ጥቃት መፈጸሙ ታውቋል። ይሁንና ግን የዩክሬን ጦር ኃይል በአየር ክልሉ ከገቡት የኢራን ስሪቶቹ 14 የሻሂድ 136 የሰው አልባ ጦር አውሮፕላኖች መካከል 11ን መጥቶ መጣሉን ገልጧል። የእንግሊዝ የመከላከያ ሚኒስቴር ባወጣው ማብራሪያው እነዚያ የሰው አልባ ጦር አውሮፕላኖች ለጥቃት የተሰማሩ
የተባረሩት ከብሪያንስክ ኦብላስት መሆኑን ገልጧል። የብሪታንያ መንግስት በሩሲያ የዩክሬን ጦርነት በርካታ መግለጫዎችን ሲያወጣ ይሰማል። ዛሬ ከብሪታንያ መንግስት በወጣ መግለጫ በህንድ ለምክክር በተሰባሰቡት የቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች መካከል መከፋፈል ማጋጠሙን አስታውቋል። የስብሰባ አስተናጋጅ ሀገር ህንድ ጎራ ከፍለው በሐሳብ በተፋጩባት ሀገራት ምላስ ለመፍትሄ መቸገሯም ነው የተገለጠው። ኒው ደልሂ የገቡት የእንግሊዙ የውጭ ጉዳይ ሚኒስትር ጄምስ ክሌቨርሊ ባደረጉት ንግግር በዩክሬን ወረራ የፈጸመችዋ ሩሲያን ነገር ላፍታም ችላ ማለት አያሻም፣ ይሄ ዓለማችን እጅግ አስቸኳይ ምላሽ የሚፈልግ ነውና ተነሱ፣ በጋራ እንቁም ብለዋል ነው የተባለው። ክሌቨርሊ አስተናጋጇን ሀገር ላለማስቀየም ያሉ ይመስልም ህንድ ለእንግሊዝ ጠቃሚ አጋር ናት ሲሉም ተደምጠዋል። ጄምስ ክሌቨርሊ በሩሲያና ዩክሬን ጦርነት ለከፋ የምግብ እጥረትና ረሃብ የተዳረገው የዓለም ክፍል ገና እስከ 2027 የአውሮፓውያኑ ዘመን ድረስ ይቀጥላልና ወዮላቸው ነው ያሉት። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው ገና በህንድ ምድር እግራቸው ሲረግጥ በጠንካራ ቃላት በሰጡት ማብራሪያ በዩክሬን ለገባንበት ጦርነት ዋናዋ ተጠያቂዋ አሜሪካና አጋር አባሮቿ ናቸው ሲሉ ተደምጠዋል። ህንድ አሁን በቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ የሚሆን ቀድሞ ከየካቲት 24 እስከ 25 የአውሮፓውያኑ በቤንጋሉሩ ግዛት ከተካሄደው የአባል ሀገራቱ የገንዘብ ሚኒስትሮች ጉባኤ የተገነዘበችው ነገር ቢኖር በቀጣይ የሚካሄደው የፕሬዚደንቶቹ ስብሰባ ከዚህ የተለየ እንደማይሆን ነው። የብሪታንያን መንግስት ቆሽት ያሳረረው ነገር ቢኖር ደግሞ በዚህ የቡድን 20 አባል ሀገራት ጉባኤ ላይ የሚሳተፉት የሩሲያና የቻይና ተወካዮች በአንዱም ሀሳብ ላይስማሙ ማውገዛቸውና መቃወማቸው ነው። አሁን ለምዕራባውያኑ መንግስታት ቻይናና ሩሲያ ነጣጥሎ ለማየት ከፍተኛ ችግር እንደሆነም ነው የሚነገረው። የጀርመኑ መራሄ መንግስት ኦላፍ ሾልዝ በሾላ ድፍን ቻይና ለሩሲያ ምንም አይነት የጦር መሳሪያ ድጋፍ እንዳታደርግ ሲሉ አግባብተዋል። ሾልዝ ይህንን ያሉት ለሀገሪቱ ፓርላማ ንግግር ሲያደርጉ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዩክሬንስካ ፕራቭዳን፣ ዶቼቬለንና አይኒውስን ተጠቅመናል።